በጣም በቪዲዮ እየቆመኝ ደስ ስትይ ዋው በጉት ሁላይ ሞልቶ ዋው ምታርጁ ነው ወይስ ልጅ ወደ ላይ የሚመጡት ሁላችሁ በጣም ወደድ አዎ መጣ ያለ ጥሩ ልጅ ነህ በጣም አማት ሆነን እዚህ እየተጨነቅ ነው አዎ ንግሮኝ ኪት ካበጉና እንደዚህ አንቺ ደግሞ ካበጎች ማርኝና አዚህ ላይ አርጌው አንቺ ሆነሻል አንቺ ራስሽ አበጎች ጋር አንቺ ማለት ነው ሎይ አልፈልጎ በገረኛ ወጣውን ዳብሉ ያረጋል
አዎ ትጉጭ ይታል ይው አ ደስ ይላል አጃ ደስ ይላል ወጥ ደስ እዛ ሁሉ ይችላል ሰጥቶ መዳበሪያ አይቶ ለአብራ ተነስተአለሽ መዳበሪያ አሁን ለአብራ ተነስተአለሽ